ከትላንት በስቲያ የተከሰተው አሁንም ድረስ ምክንያቱ በውል ባልታወቀው የምዕራብ ወለጋ አካባቢ የደረሰው የሰላማዊ ዜጎች ጥቃትን በተመለከተ በርካታ የተለያዩ መረጃዎች እየወጡ ነው በዚህ ጉዳይ ዙሪያ ከሀገር ቤት ዜና አውታሮች አማኞች በተጨማሪ የውጭ የዓለም አቀፍ ሚዲያዎችም ሳይቀሩ በጉዳዩ ላይ ዘገባዎችን እያወጡ ነው በውጭ ሚዲያዎች ምን ተባለ ከማለታችን በፊት ከዚሁ በጉዳዩ ላይ የወጡ አንዳንድ መረጃዎች እንመለከታለን በመጀመሪያ ልቂቱ ከተከሰተበትና ና ውጥረት ውስጥ ከገባው የኦሮሚያ ክልላዊ መንግስት የፖሊስ ኮሚሽን መረጃ አንነሳ በጥቃቱ ጉዳት ደርሶባቸው የነበሩ 32 ሰዎች በተጨማሪ ሁለት ሰዎች ዛሬ ህይወታቸው ማለፉን በአጠቃላይ የሞቱ ሰዎች ቁጥር 34 መድረሱን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ መናገራቸውን በዋና ዜናችን ገልጸናል 12 ሰዎች ደግሞ የደረሱበት አለ መታወቁን ነው በዚሁ መግለጫ ላይ የተናገሩት በዜጎች ላይ ጥቃቱን ያደረሰው አካል ለኦነግ ሸኔ መሆኑ መረጋገጡን ከጥቃቱ ጀርባ ህዝባዊ ወያኔ ሀርነት ትግራይ ወይም ህወሀት መኖሩን የሚያሳዩ መረጃዎች መገኘታቸውንም ኮሚሽነሩ መግለጻቸውን ለይዜያ ገልጸዋል አንድ ትምህርት ቤትን ጨምሮ ከ50 እስከ 60 የሚደርሱ ቤቶች መቃጠላቸውም ተነግሯል እጅግ ያሳዝናል ይህ አይነት ጥቃት ሲሰነዘር ይህ የመጀመሪያው አይደለም በጉዳዩ ላይ መንግስት የጥቃቱ ፈጻሚ ናቸው ያላቸውን የኦነግ የተባለ ቡድን መሆኑን ና ከጀርባውም የትግራይ ክልል መሪ ፓርቲ የህዝባዊ ወያኔ ሀረነት ትግራይ ህወሀት በይፋ ከሰዋል በነገራችን ላይ ጥቃቱን አድርሰዋል በተባለው የኦነግ ቡድን በኩል ምንም አይነት መግለጫም ሆነ እንዲ ነው ያለው ነገር የለም ሆኖም ዛሬ ማምሻውን ከኦነግ ሸኔ ጀርባ ድጋፍ ይሰጣል ሲል መንግስት የቀሰሰው የትግራይ ክልላዊ መንግስት ምላሽ ሰጥቷል በመግለጫውም በንጹሐን ዜጎች ላይ የተፈጸመውና በርታ ተኮር የጅምላና የግፍ ጭፍጨፋዎች በገለልተኛ ወገን ተጣርተው ወናታው የኢትዮጵያ ህዝቦች እንዲሁም ለዓለም አቀፍ ማህበረሰብ እንዲያውቀው እንዲደረግ ጥሪ አቅርበዋል የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ባወጣው በዚህ መግለጫው የትግራይ ብሔራዊ ክልላዊ መንግስት በምዕራብ ወለጋ ዞን ጉሊሶ ጋዋ ቃንቃ ቀበሌ በንጹሃን ኢትዮጵያውያን ወገኖች የደረሰው የግፍ ጭፍጨፋ የተሰማውን ጥልቅ ሀዘን ገልጾ በየትኛውም ስፍራም ሆነ ጊዜ በርታ ጥቃት የትግራይ ህዝብና ብሔራዊ ክልላዊ መንግስት በጥብቅ ያወግ አሉ ብለዋል አያይዞም ማንኛውም የሰብአዊ መብት ተሟጋች ተቋም እንዲሁም የዓለም አቀፍ ማህበረሰብ ጊዜው ሳያልፍና ነገሮች እንዳይደበቁ በአስቸኳይ የማጣራት ስራቸውን በማከናወን ኃላፊነታቸውን ሊወጡ ይገባል ሲል አመልክቷል